የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን መረጃ ይዘንላችሁ ቀርበናል። ሰብስክራይብ እና ላይክ በማድረግ እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ሩሲያ ከኢትዮጵያ ጋር ያላት ወዳጅነት ተጠናክሮ እንደሚቀጥል ገልጻለች። አሜሪካ በድጋሚ በህዳሴው ግድብ ጉዳይ ከግብጽ ጎን እንደሆነች ግልጽ አድርጋለች። አቶ ደመቀ መኮንን በኢትዮጵያ ወዳጅ ሀገራት ወሳኝና ታሪካዊ ጉብኝት በማድረግ ላይ ይገኛሉ። የአሜሪካ የመካከለኛው እዝ አዛዥ ጄኔራል ኬኔት ሜኬንኪ ህዳሴ ግድቡ ለግብጽ ስጋት መሆኑን ገልጸዋል። የአሜሪካ የመካከለኛው እዝ አዛዥ ጄኔራል ኬንት ሜኬንኪ ህዳሴ ግድቡ ለግብጽ ስጋት መሆኑን ገልጸዋል። የአሜሪካ የመካከለኛው እዝ አዛዥ ጄኔራል ኬንት ሜኬንኪ ለግብጽ ሚዲያ በሰጡት ዓለም ለለስ በግድቡ ለኢትዮጵያ እየተከተለች ያለው መንገድ አሜሪካን ያሳሰባት መሆኑን ተናግረዋል። ጄኔራሉ ግብጽ በግድቡ ጉዳይ ያላትን ስጋት እንደሚገነዘቡና ውጥረት ውስጥ መግባቷን አስታውቀዋል። አሜሪካ ሀገራቱ ችግራቸውን በሰላማዊ መንገድ እንዲፈቱ ድጋፍ እንደምታደርግም ገልጸዋል። ይህንን የአሜሪካ የመካከለኛው እዝ አዛዥ ጄኔራል ንግግር ተከትሎ አልጀዚራ ፖለቲከኞችን በመጋበዝ ከፍተኛ ትንቅንቅ የታየበት ክርክር አድርጓል። ዴቪድ ደሪሽ የተባሉ ፖለቲከኛ በህዳሴው ግድብ ላይ ወታደራዊ እርምጃ መውሰድን በተመለከተ ተጠይቀው ግድቡን መምታት ለግብጽም መዘዝ ይዞ እንደሚመጣና ከጥቅሙ ጉዳቱ እንደሚያመዝን ገልጸዋል። ሐሰን ናፍኒ የተባሉ ግብጻዊ ፖለቲከኛ ግብጽ ከአሜሪካ ብዙ እንደምትጠብቅ ገልጸው የጄኔራሉ ንግግር አሜሪካ በግድቡ ጉዳይ አቋሟን መቀየሯን አያመለክትም ብለዋል። ጨምረውም ይህ መግለጫ የዋና ፖለቲከኞቹ ሆኖ ከነጩ ቤተ መንግስትና ከአሜሪካ ውጭ ጉዳይ መስሪያ ቤት የወጣ ቢሆን ኖሮ ጥሩ ይሆን ነበር በማለት ተናግረዋል። ኑረዲን አብዳ የተባሉ ኢትዮጵያዊ በበኩላቸው ኢትዮጵያ በብሔራዊ ጥቅሟ የማንንም ጫናና ማስፈራራት እንደማትቀበል ገልጸው ኢትዮጵያ ባላት ተሰሚነት አሜሪካ ከሚገባው በላይ ጫና እንደማታሳድርባት አስረድተዋል። ኢትዮጵያዊው ጨምረውም የኢፌድሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን ግብጽ ፍትህና እውነትን እንደማትቀበል መግለጻቸውንና የኢትዮጵያ ጠላቶች ግድቡን ለማስቆምና ሁለተኛው የውሃ ሙሌት እንዳይሞላ ለማድረግ ሌት ተቀን እየሰሩ መሆኑን መግለጻቸውን አንስተዋል። በተመሳሳይ መረጃ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የኢትዮጵያ ወዳጅ ሀገራት ላይ ወሳኝ የተባለ የሥራ ጉብኝት በማድረግ ላይ ናቸው። አቶ ደመቀ መኮንን ለሁለት ቀናት የሥራ ጉብኝት ሩሲያ ሞስኮ አቅንተዋል። በመጀመሪያ ቀን ቆይታቸው በተለያዩ ጉዳዮች ዙሪያ ከሀገሪቱ የውጭ ጉዳይ ሚኒስትር ሰርጌ ላቭሮቭ እና ከሌሎችም ከፍተኛ ባለስልጣናት ጋር ተወያይተዋል ተብለዋል። አቶ ደመቀ መኮንን በኢትዮጵያ የተካሄደው ምርጫ በሰላማዊ መንገድ መካሄዱንና መጠናቀቁን በመግለጽ ምርጫው ኢትዮጵያ ዲሞክራሲ ለመመስረት ለምታደርገው ጥረት መሰረት እንደሚሆን ገልጸዋል። አቶ ደመቀ መኮንን ለሩሲያ ከፍተኛ ባለስልጣናት በተለይም በህዳሴው ግድብ ዙሪያ ሰፊ ገለጻና ማብራሪያ መስጠታቸውም ተሰምተዋል። ኢትዮጵያ አሁንም ቢሆን ለድርድር ዝግጁ መሆኗን በመግለጽ ግብጽና ሱዳን ከማስፈራሪያና ዛቻ በመውጣት እውነተኛ ድርድር ውስጥ እንዲገቡ ጠይቀዋል። ጨምረውም ኢትዮጵያ የህዳሴውን ግድብ ለማጠናቀቅ መቃረቧን በማንሳት የሁለተኛው ዙር የውሃ ሙሌት በተያዘለት የጊዜ ቀጠሮ እንደሚከናወንም አስታውቀዋል። ታላቁ የኢትዮጵያ ህዳሴ ግድብ በሁሉም በናይል ተፋሰስ ሀገራት ላይ ምንም አይነት ጉዳት እንደማያስከትልም ገልጸዋል።
አቶ ደመቀ መኮንን ሩሲያ ለኢትዮጵያ የምታደርገው ድጋፍ በሀገራቱ መካከል ያለውን 120 ዓመት ያስቆጠረ ታሪካዊ ግንኙነትን እንደሚያጠናክረው ማንስተዋል። በተጨማሪ ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ከሩሲያ ከከፍተኛ ወታደራዊ አመራሮች ጋር መምከራቸውም እየተነገረ ይገኛል። ኢትዮጵያ ሰራዊቷን በትጥቅና በስልጠና ለማዘመን ያደረገች ላለችው ጥረት ሩሲያ ድጋፍ ማድረጓን እንድትቀጥል ጠይቀዋል ተብሏል። የሩሲያ መንግስትም ከኢትዮጵያ ጋር ያለው መልካም ግንኙነት ተጠናክሮ እንደሚቀጥል በመግለጽ በቀጣይም ሀገራቱ በተለያዩ መስኮች አብረው እንደሚሰሩ አረጋግጧል። በቅርቡ አሜሪካና የአውሮፓ ህብረት ኢትዮጵያ ላይ በተነሱበት ጊዜ ሩሲያ የቀጠናውን ደህንነት ለማስጠበቅ ኢትዮጵያ የምታደርገውን ጥረት እንደምትደግፍ ማስታወቁ አይዘነጋም። ኢትዮጵያ የራሷንና የቀጠናውን ደህንነት ለመጠበቅ በምታደርገው ጥረት የሩሲያ መንግስት ድጋፍ እንደማይለያት የሩሲያ አምባሳደር ያፍጋኒ ተርክን አስታውቀዋል። የቀጠናውን ደህንነት በተሻለ መልኩ ማጠናከር የሚቻለው ፖለቲካዊ መፍትሄዎችን በማጠናከር እንደሆነ ያመለከቱት አምባሳደሩ በዚህ ረገድ ኢትዮጵያና ሩሲያ ለበርካታ ዓመታት በትብብር ሲሰሩ መቆየታቸውን አመልክተዋል። ኢትዮጵያ በምስራቅ አፍሪካ ቀጠና ግዙፍ ሀገር ናት። የቀጠናው ሀገራት የደህንነት ጉዳዮች የሚወሰኑት በኢትዮጵያ ውስጥ ባለው ተጨባጭ ሁኔታ ነው ብለዋል። በቅርቡ ሩሲያ የኒውክሌር ኃይልን ለሰላማዊ ተግባር ለማዋል ከኢትዮጵያ ጋር ስምምነት መፈጸሟም ይታወሳል። አቶ ደመቀ መኮንን ከሌላኛዋ ከኢትዮጵያ ወዳጅ በተባበሩት አረብ ኤምሬትስ የስራ ጉብኝት አካሄደዋል። አቶ ደመቀ መኮንን ለሁለት ቀናት በነበራቸው ቆይታ ከተባበሩት አረብ ኤምሬትስ ከፍተኛ የመንግስት የስራ ኃላፊዎች ጋር ተገናኝተው መምከራቸው ተገልጿል። በቆይታቸው ወቅት ለከፍተኛ ባለስልጣናቱ በህዳሴው ግድብ ጉዳይ ግብጽና ሱዳን የያዙት ግትር አቋም በድርድሩ ከስምምነት እንዳ ይደረስ ምክንያት መሆናቸውን አንስተዋል። ሁለቱ ሀገራት ከሰላማዊ ድርድር በመውጣት ኢትዮጵያ ላይ ጫና ለመፍጠርና ሀገሪቱን ውጥረት ውስጥ ለመክተት የጋራ ወታደራዊ ልምምድ እስከ ማድረግ መሄዳቸውን ገልጸዋል። አቶ ደመቀ መኮንን ኢትዮጵያ የእውነትና የፍትህ መንገድ እየተከተለች ስለሆነ ግድብ ሰርታ እንዳትበለጽግ የሚከለክላት አካል እንደማይኖር ማስታውቀዋል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።